እንደምን አላችሁ ክብራን ተመልካቾቻችን ፋና ቴሌቪዥን ካርማውር ሃንሰን የምርምር ማዕከል ጋር በመተባበር የሚያዘጋጅላችሁ ፊታኞቹ የተሰኘ ሳምንታዊ ፕሮግራማችን እንግዲህ ከዛሬ ጀምሮ ተጀምሯል። በዚህ በፊታኞቹ ፕሮግራማችን እንግዲህ በየሳምንቱ በጤናው ዘርፍ ምርምር የሚያደርግ ተቋም እንደመሆኑ አርማውር ሃንሰን በጤናው ዘርፍ የሚሰሩ ምርምሮችን ለሀገራችን እንግዲህ ስጋት የሆኑ ወረርሽኞችን በሽታዎች ላይ መድኃኒቶች ክትባቶች እንዲሁም የመመርመሪያ መሳሪያዎች ላይ ምርምር ያደርጋል። እንዲሁም በጤናው ዘርፍ ለሚወጡ ፖሊሲዎች ግብአት የሚሆኑ ስራዎችን ከመስራት ጀምሮ ድጋፎችን የማድረግ ስልጣናዎችን የመስጠት ስራዎችን ይሰራል። እነዚህም የተመለከቱ ፕሮግራሞች በየሳምንቱ ይዘንላችሁ እንቀርባለን። በዛሬው ፕሮግራማችን ግን ከአርማውር ሃንሰን የምርምር ማዕከል ዋና ስራ አስኪያጅ ፕሮፌሰር አፈወርቅ ካሱ ጋር ነው ቆይታ የምናደርገው። አርማውር ሃንሰን የምርምር ማዕከል ከስያሜው ጀምረን ምን ስራዎችን እየሰራ ነው፣ በጤናው ዘርፍ ግብአት የሚሆኑ ምን እቅዶችን ይዟል የሚለውን በዛሬው ቆይታችን መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትቆዩ ግብዣችን ነው። ፕሮፌሰር አፈወርቅ ካሱ የአርማውር ሃንሰን የምርምር ማዕከል ዋና ስራ አስኪያጅ ከኛ ጋር ቃለ መጠይቅ ለማድረግ እንግዳችን ስለሆኑ በጣም እናመሰግናለን። እንግዲህ አርማውር ሃንሰን የምርምር ማዕከል በጤናው ዘርፍ ምርምር በማድረግ 54 ዓመታትን አስቆጥሯል። በርካታ ስራዎችን ሰርቷል። ከዚህም በዓለም አቀፍ ደረጃ ሰፊ የሆነ እውቅና አለው። ግን በሀገራችን ደግሞ በሰራው የምርምር መጠን አይታወቅምና የአርማውር ሃንሰን የምርምር ማዕከል ከስያሜው ተነስተ በጤናው ዘርፍ ምን ስራዎች እየሰራ ነው የሚለውን እናንሳ። አመሰግናለሁ። የአርማውር ሃንሰን የምርምር ኢንስቲትዩት ስሙ ላይ እንዳለው ከሰው ጋር የተገናኘ የምርምር ተቋም ነው። አርማውር ሃንሰን ኖርዌጂያዊ ሳይንቲስት ነው። በ19ኛው ክፍለ ዘመን መጨረሻ አካባቢ የስጋ ደዌን የሚያመጣውን ባክቴሪያ በምርምር ያገኘ ሰው ነው። በሽታውም ከሱ ስም ጋር ነው የተሰጠው። ሃንሰንስ ዲዚዝ ይባላል። አርማውር ሃንሰን ሃንሰንስ ዲዚዝ ይባላል እና አህሪ ነው የምንለው በእንግሊዝኛ። አርማውር ሃንሰን የምርምር ኢንስቲትዩትን አርማውር ሃንሰን ሪሰርች ኢንስቲትዩት የመጀመሪያዎቹን ፊደላት ወስደን አብርቤሽኑን AHRI በአማርኛ አህሪ ብለን ነው የምንጠራው እና ብዙ ሰው አህሪ በሚለው መጠሪያው ተቋሙን ያውቀዋል። ቀላሉ ለብዙ ሰው ብዙ ኢትዮጵያውያን ይህንን የሚከታተሉ ሰዎች እንዲያውቁ የምንፈልገው የጤና ምርምርን የሚያካሂድ የኢትዮጵያ መንግስት የምርምር ተቋም መሆኑ ነው እንዲይዙ ለምንፈልገው። የምርምር ስራም የጀመረው ሲፈጠር ጀምሮ ነው። ተቋሙ የተቋቋመው በኢትዮጵያውያን አቆጣጠር 1962 ዓመተ ምህረት የኖርዌይ እና የስዊድን የህፃናት አድን ድርጅቶች በርገን ዩኒቨርሲቲ ከሚባል ኖርዌይ ሀገር ከሚገኝ በርገን ዩኒቨርሲቲ ጋር በመሆን አፍሪካ ውስጥ የስጋ ደዌ አምጪ በሽታ ዙሪያ ምርምር ማድረግ ይፈልጉ ነበር። በዚያን ወቅት የስጋ ደዌ በሽታ በዓለም ብዙ ሀገሮች ውስጥ ተግዳሮት ነበር። ኖርዌይም ስዊድንም ውስጥ ችግር ነበር እና እዛ የነበሩ ምሁራን፣ የዩኒቨርሲቲ ፕሮፌሰሮች፣ የጤና ሴክተር የስራ ኃላፊዎች ዩኒቨርሲቲዎቻችን ምርምር አድርገው ጥናት አድርገው መፍትሄ ይዘው ሊመጡ ይገባል የሚል ሀሳብ ስለነበራቸው አፍሪካ ውስጥ የስጋ ደዌ በሽታ ያለበት ሀገር በስጋ ደዌ በሽታ የሆነ ስራ የሚሰራ ሀገር ፈልገን አብረን እንስራ ብሎ ሲፈልጉ በወቅቱ ኢትዮጵያ ውስጥ የነበረውን የአለርት ማዕከልን ያገኛል። አለርት ማዕከል ውስጥ መጥተው ሲያዩ በጣም ብዙ ታማሚዎች የሚታከሙበት ማዕከል ነበር። ስለዚህ እዚሁ ማዕከል ውስጥ የምርምር ማዕከል ብንፈጥር ታማሚዎችን እዚሁ ስለምናገኝ ከነሱ ናሙና እየወሰድን ግሎባሊ በዓለም አቀፍ ደረጃ የማይታወቀውን የስጋ ደዌ በሽታ እና ከሰውነት መከላከል ኃይል ጋር የተገናኙ ጥናቶችን ማድረግ እንችላለን ብሎ ሀሳብ ይዘው ይመጣሉ። በወቅቱ የነበሩትን የኢትዮጵያን መንግስት ኃላፊ ቀዳማዊ ኃይለ ሥላሴን ያስፈቅዳሉ። በ1962 ዓ ም እነሆ እዚያም ያለንበት ህንፃ ተሰርቶ ቀዳማዊ ኃይለ ሥላሴ መርቀውት ስራ ጀመር። ስራ ሲጀምር ዋና ዓላማው የስጋ ደዌ በሽታ ዙሪያ ምርምር ማድረግ ስለነበረ የመጀመሪያዎቹ ዓመታት ጥናቶች በስጋ ደዌ በሽታ ዙሪያ ብቻ ነበሩ ጥናት የተደረጉት። በዓለም አቀፍ ደረጃም ትልልቅ ውጤቶች ታዋቂ በሆኑ መጽሔቶች ላይ ስጋ ደዌን በሚመለከት ታትመዋል። የዓለም ጤና ድርጅትም በጤናው ዘርፍ ምርምር ጥናት የሚሰሩ ተቋማትም
የፋርማሲቲካል ኢንዱስትሪውም እነዚህን ካሪ ቀድሞ የወጡትን የምርምር ግኝቶችን ወስዶ ለህክምና ለመከላከል ለሌሎች የጤና ልማት ስራዎች ትግበራ ውስጥ አስገብቷል። እንግዲህ የምርምር ስራ በባህሪው ለውጤቱ ወይም ውጤቱ ወደ ህብረተሰቡ እንዲደርስ ውጤቱ እንዲታይ ረጅም ጊዜ የሚወስድ ነው። ግን ደግሞ የሚሰሩት ምርምር ስራዎች የህብረተሰቡን ችግር ለመፍታት በመሆኑ ከህብረተሰቡ ጋር አብሮ ከመስራት አንጻር ለህብረተሰቡ እንዲሁም ለሀገር ጠቃሚ የሆኑ ነገሮችን ከመስራት አንጻር የአርማውር ሃንሰን የምርምር ማዕከል ምን እየሰራ ነው? እስከ ዛሬ በነበረው የምርምርም ተግባር ማለት ነው። በስጋ ደዌ ላይ ብቻ ምርምር ማካሄድ በቂ አይደለም። ስለዚህ ሌሎችም የምርምር ሀሳቦች ሊጨመሩ ይገባል የሚል ሀሳብ በወቅቱ የነበሩ የተቋሙ ኃላፊዎች ይዘው መጥተው የቲቢ በሽታ ነው። ቀጥሎ ደግሞ ኤችአይቪ የዓለም ተግዳሮት ሲሆን የኤችአይቪ በሽታና ህመም ዙሪያ ሌሎች በፓራሳይትስ በመንላቸው በጥገኛ ተዋሲያን የሚተላለፉ በሽታዎች በተለይ ወባ ላይ ኦንኮሰርካ የሚባል የሚያሳክክ የቆዳ በሽታ ላይ የተረሱ ቆላማና ሐሩራማ የሚባሉ በሽታዎች ላይ አንዱ ቁንጭር ይባላል። ቆዳ ላይ ችግር የሚያመጣ በሽታ አለ። ለሽማኒያሲስ ይባላል በፈረንጅኛው። የቆዳም የውስጥም ቪሸራል የሚባልም አለ። በእነሱ ላይ ምርምሮች እንዲካሄዱ ተደረገ። በሂደት ደግሞ በጤና ስርዓት ላይ ሄልዝ ሲስተምስ ላይ ሄልዝ ኢኖቬሽንስ ላይ በዜና ዙሪያ ለውጥ ሊያመጡ የሚችሉ የፈጠራ ስራዎችም ላይ የምርምር ስራዎች እየተጨመሩ አሁን ያለንበት ደረጃ ደርሰናል እና ባለፉት 54 አመታት የአርማውር ሃንሰን የምርምር ኢንስቲትዩት በየአመቱ የምርምር አድማሱን እያሰፋ የምርምር የትኩረት መስኮችን እየጨመረ የምርምር ትብብር ስራዎችን ሀገር ውስጥ ከኢትዮጵያ የምርምር ዩኒቨርሲቲዎች ጋር ከፍተኛ ትምህርት ተቋማት ጋር በጤናው ሴክተር ካሉ ሌሎች የምርምር ተቋማት ጋር ከሀገር ውጪ ባሉ የተለያዩ ዩኒቨርሲቲዎች ጋር የምርምር ተቋማት ጋር በመቀናጀት ለምርምር የሚሆን የሥራ ማስኬጃን ደግሞ ከተለያዩ ዓለም አቀፍ በውድድር ከሚገኙ ምንጮች ሀብቶችን ገንዘቦችን በማምጣት በትስስር ሰፊ ስራዎችን እየሰራ የሚገኝ ተቋም ሆኗል። በእነዚህ ሂደቶች ውስጥ ምርምር ስራ መስራት ብቻ ሳይሆን በአብዛኛው የሚሰሩ የምርምር ስራዎች ደግሞ ችግር የሚፈቱ የምርምር ስራዎች ናቸው። ቅድም የዘረዘርኳቸው በሽታዎች ሁሉ አሁን የዓለም ተግዳሮትም ናቸው። ኢትዮጵያ ብቻ ሳይሆን የምርምሩ ውጤቶች በታዋቂ የምርምር ጆርናሎች ላይ መታተማቸው ብቻ ሳይሆን ምክር ሀሳቦቹ እየተወሰዱ ለመከላከል ሊሆን ይችላል፣ ለቁጥጥር ሊሆን ይችላል፣ ለሕክምና ሊሆን ይችላል በተለያየ ቦታ ሲውሉ አይተናልና በዛ ደስተኞች ነን። ባንድም ሆነ በሌላ መልኩ እንግዲህ እስከዛሬም ከዚህ ቀደምም ከአርማውር ሃንሰን የምርምር ማዕከል ጋር በምንሰራቸው ስራዎች ማህበረሰቡን በቀጥታ ሆነ በተዘዋዋሪ የሚያሳትፉ የምርምር ስራዎች ይሰራሉና በዛ ወቅት ያለው ህብረተሰቡ ጋር ያለው ተቀባይነት ምን ይመስላል? የሚገጥሙ ተግዳሮቶች ወይም ችግሮችም ካሉ እነሱንም ብናነሳ እንደተሞክሮ የዛሬ 6 አመት ገደማ የአህሪ ተመራማሪዎች በኤችአይቪ ዙሪያ ትልቅ ምርምር ያካሂዱ ነበር። ትልቅ በውድድር ያገኙት ገንዘብም ነበራቸው። በዚያ ገንዘብ 4-5 መኪናዎችን ገዝተው ሰፊ የምርምር ስራ ለመስራት የኢትዮጵያ አንድ አካባቢ ሄደው ምርምር ስራ ሲሰሩ ቀድሞ ከማህበረሰቡ ጋር ትስስር አድርገው ስለ ምርምራቸው ሰፊ ገለጻ ሰጥተው ከማህበረሰብ አደረጃጀቶች እዛ አካባቢ ካለ መንግስት አደረጃጀት ጋር በሚፈለገው ደረጃ ግልጸኝነት ስላልፈጠሩ ጉዳት ደርሶባቸዋል። ይህንን መሰረት በማድረግ አህሪ የዛሬ 4 አመት ጀምሮ የማህበረሰብ ጉድኝት መመሪያ አዘጋጅተው ስራ እየሰራ ነው ያለው። ከዛ በፊትም ይሄ መመሪያ ሳይወጣም ስራዎች ይሰራሉ። ምናልባት ስራዎች የሚሰሩበት ደረጃ በሚፈለገው ደረጃ ስላልነበረ ሊሆን ይችላል የዚህ አይነት መጥፎ አጋጣሚዎች፣ መጥፎ ምሳሌዎች የተፈጠሩብን። ይሄ አንቂ ደወል ሆኖ ይሄ መመሪያ ተዘጋጅቷል። ይሄ መመሪያ ደግሞ ለሁሉም ተመራማሪዎች እንዲይዙት እንዲያውቁት ተደርጎ አንድ ምርምር ስራ ማህበረሰቡ ሲታሰብ ስራው ከመጀመሩ በፊት የሚመለከታቸው የማህበረሰብ አካላት ጋር በመነጋገር ግልጸኝነት በመፍጠር የምርምር ስራው ፋይዳ ለማህበረሰቡ ምን እንደሆነ በመግለጽ ማህበረሰቡ እንዲሳተፍ እንዲደግፍ፣ ተቋማት እንዲሳተፉ እንዲደግፉ፣ በጋራ ውጤት እንድናመጣ
سفي سراوي سيسرونه يقويت كبال لفامة جمرن غوري بهز بتوكاش مكر بيت اندات الدقة لارمار هانسان يمرمر معاكل تج أماري حالا في النتوت ندو مثل يجو تقوامات ودا عرمار هانسان يمرمر معاكل تكاتو سرا اندي سارو تدرقوا لنا النسوم تكاتو بيت يدين عمرمر سرا بمن ملكو لم يسرا تقروا المليات سرانا ويميلون نانسا يزاري هلت تامت تكل قدما يتوبيا منجست تقوامات عندي يتامى مرات على الباتشو يتمسى السلي تقرار الربسرة مسرى الباتشو تقوامات وده عندي تقوام سب من درجة على الباتشو بتلاقي تقوامات وستم تبتعتنو يالو جني مقرار الربسرة وش مسب سب على الباتشو بلو باسكمترو يريفورم أقطعش عمسرت هون يالو أرمار هانسن يمرمر إنستيتيوت قدم بقول سكوت أكبر بيتشام يقلز أدلة لمسالي يباهلك منا مرمرنا لمات سرا بقدمو إثيوبيا برد سبت إنا إنستيتيوت سبت إنا برا سرانو يه سرا هون لا عدي سوهاري يتسد سرانو أهونم بقدمو إثيوبيا برد سبت إنا إنستيتيوت سبت إنا برا يكتباتنا يما مرمريا مساريا وش مرمرنا لمات سرا أهون ورد عدي سوهاري يتسد سرانو قدم بلو بمقب مدد إنا مدانيت إندستري لمات إنستيتيوت سبت إنا برا ی فارماستیکال اندستری لمات سرام لادیسو آهاری تصدتو آون آدیسو آهاری منلو بنا بارو آهیوست میسررو مسیر تابین نه تکبارای مرمر سراغش به بشیت آزوریا به کمین آزوریا به اینوویشن زوریا به تکنولوژی زوریا میسراغچو مرمر سراغش نیزو KPHI که بر سمت اینا نیستیم متوتن خلاص سراغش نه که اندستری مینیستری متوتن ی فارماستیکال آمراچ اندستری لمات سراغش نیزو بسفية درجة تقوام منغست هي تقوام لإثيوبيا تروفات انديهون بلونو عاديسون تقوام بزي أقباب يعواكر انجليار ماور هانسان يمرمر معاكل با إثيوبيا ويان يميسارو مرمرو تيمي كهيدو بسن دهونا هاقراتشن إثيوبيا مباركات تايهونو يدينا تقرو تعلو باتنا يهن كمفتاتان تار اندي هاقراتشن يدينا مرمر تقوام من سراو تيدبكو بتال مرمر علن لما تعلن قطلو رمو مرت تعلن ይሄንን ባለፉት ብዙ አመታት በሀገራችን የሳይንስ ቴክኖሎጂ ኢኖቬሽን ፖሊሲ ውስጥ እንዳመላከት ነው እውቀት በመርምር ተቋማት ይወጣል በዚያ እውቀት መሰረት ችግር ሊፈቱ የሚችሉ ምርቶችና አገልግሎቶች ፕሮቶታይፖች ይዘጋጃሉ እነዚያ ፕሮቶታይፖች ወደ ኢንዱስትሪው ሄደው ለአገልግሎት መዘጋጀት አለባቸው ከኢንዱስትሪ ጋር ተስስርን የሚያሳልጥ ስራ ሂደትም በአዲሱ አደረጃጀት ተዘጋጅቷል ስለዚህ ከመሰረታዊ የምርምር ስራ እስከ ተግባራዊ የምርምር ስራ እስከ ልማት ስራ እስከ ምርት ትስስር ድረስ የሚሄድ አገራዊ ስራ እንዲሰራ ነው አዲስ ዋሪ የተቋቋመው ይሄንን የሚያሰራ መዋቅር አዘጋጅተናል የኢትዮጵያ ሲቪል ሰርቪስ ኮሚሽን የኛን ደንብ ለሚኒስትሮች ምክር ቤት የተሰጠንን ተግባርና ኃላፊነት ተገንዝቦ እኛ ያጠናነውን መዋቅር አጽድቆልናል በመዋቅሩ መሰረት የሰው ኃይል ስምሪቱን ያሟላል ላቦራቶሪዎቻችንን ያደረጃል በናመንግስት ካህሪ የሚፈልገውን ስራ ሰርተን ውጤት ለመስጠት የተንደረደረ ነው የሚገኘውና ይሄ አዲሱ ተቋማችን ወደዛ የሚሄድ ነው ግን መሰረቱ ነባሩ የዛሬ 54 አመት የተመሰረተው የአርማወር ሃንሰን የምርምር ኢንስቲትዩት ነው ሃንሰንስ ዲዚዝ ተብሎ የዛሬ 100 አመት በፊት ጀምሮ በሳይንስ የታወቀው በሽታ አሁንም የኢትዮጵያ ተግዳሮት ነው ኢትዮጵያ ውስጥ በአመት ከ2000 በላይ አዳዲስ ታማሚዎች በ ስጋደዌ በሽታ እንደሚጠቁ መረጃዎች ያሳዩናል ስለዚህ ይህ ምርምር ተቋም ቀጣይ ብዙ ስራዎች ይጠብቁታል ማለት ነው ስሙን ይዘን ግሎባሊ አብረን ከመንሰራቸው ያለም ተቋማት ጋር አብረን ስራ እየሰራን ተቋሙ ከተመሰረተበት በሽታ ተነስተን እስከ አዳዲሶቹ በሽታዎች ያለም ጤና ድርጅት ምን ይላል በሽታ ኤክስ የማይታወቅ በሽታ ወደፊት ሊመጣ ይችላል ይላል ዲዚዝ ኤክስ ነው የሚባለው ለዚያ ዝግጁ የሆነ ተቋም አርጎ መገንባት ያስፈልጋል አሁን እጃችን ላይ ያሉ እኛን የሚያስቸግሩ በሽታዎችን ታግሎ ማሸነፍ መፍትሄ ለነሱ ማምጣት አንድ ነገር ሆኖ በአለም ዙሪያ ደግሞ አሁን እየተባለ ያለው ሀገራት እየተዘጋጁ ያለው የማይታወቅ በሽታ የኮቪድ አይነት ቢመጣ ሀገሮች መዘጋጀት ስላለባቸው ሰውን ከመዘጋጀት አንጻር መሰረተ ልማትን ከመዘጋጀት አንጻር የመመራመር አቅምን ከመዘጋጀት አንጻር ተቋማት መዘጋጀት ስላለባቸው አዲሱ አህሪ የዚህ አይነት ዝግጅትን የሚያረግ የኢትዮጵያ ተቋም ነውና የኢትዮጵያ ህዝብ ይሄንን አውቆ
ከዚህ ተቋም ጋር አብሮ እንዲሰራ የሚመለከታቸው አካላት አብሮ እንዲሰሩ የክፍያ ትምህርት ተቋማት በቅርበት እንዲሰሩ ፓርትነርስ የዴቨሎፕመንት ፓርትነርስ የሚመለከታቸው ሁሉ አብሮ የሚሰሩ ከሆነ ለኢትዮጵያ እድገትና ልማት የጀርባ አጥንት የሆነ ተቋም በጋራ ማድረግ እንችላለን ብለን እናስባለን። የኢትዮጵያ የሚዲያ አካላት የፋና አይነት የህትመት ሚዲያዎችም የድምጽ ሚዲያዎችም ብሎጎችም ዲጂታል ሚዲያዎችም የአህሪ አይነት ተቋማትን ለኢትዮጵያ ህዝብ እንዲያስተዋውቁ እንፈልጋለን። 54 አመት የኖረ ተቋም በአለም አቀፍ ደረጃ ስመጥር ስመገናና የሆነ ተቋም በአፍሪካ ደረጃ የሚታወቅ ተቋም ኢትዮጵያ ውስጥ ግን በሚናስበው ደረጃ አይታወቅም። ስለዚህ የሚዲያ አካላቶች ይህንን ተቋም ለኢትዮጵያ ህዝብ እንዲያሳውቁ እንፈልጋለን። ይሄ ኢትዮጵያ ህዝብ ሀብት ነው። የኢትዮጵያ ህዝብ ልጆች ይሄንን የሚከታተሉ እዚህ ተቋም ውስጥ መጥተው ወደፊት ተመራማሪ እንዲሆኑ እንፈልጋለን። ፕሮፌሰር አፈወርቅ ካሱ እንግዲህ ስለነበረን ቆይታ ስለሰጡን መረጃ እጅግ አድርገን እናመሰግናለን። ተመልካቾቻችን እንግዲህ አርማወር ሃንሰን የምርምር ማዕከል ከፋና ቴሌቪዥን ጋር በመተባበር የሚያዘጋጅላችሁ ፊተኞቹ የተሰኘው ፕሮግራማችንን ነበር በመከታተል ላይ የነበራችሁት። እንግዲህ አርማወር ሃንሰን የምርምር ማዕከል ከስያሜው ጀምራችሁ ምን ምን ስራዎችን በጤናው ዘርፍ እየሰራ ነው ስለሚለው መረጃ እንዳገኛችሁ በቆይታችን ተስፋ እናደርጋለን። ሳምንትም በተለየ ርዕሰ ጉዳይ የምንጠብቃችሁ ይሆናል። ለዛሬ ነበረን ቆይታ በዚሁ አብቅቷል። ከቀሪ ፋና ቴሌቪዥን ዝግጅቶች ጋር መልካም ጊዜ።